እሺ ብሩክታይት በጣም ደስ ብሎኛል ወደ ሰፈሬ ስለመጣሽ በጣም ነው ደስ የሚለው ዌልካም ቱ ሰሚት ቢያል ቴንክ ዩ ቴንክ ዩ ያላልኛለ ምገርምሽ ዛሬ ለመጀመሪያ ጊዜ ነው ወደ ስራ ዓለም ስገባ ወክ በግሪያ ወክ አርጌ ወደ ስራ ቅርብ ርቀት ነው ቤቴ ስለዚህ ቤት ከሆነ ታዲያ የት ነው ምን ቤቴ ማመስልልሽ አይሻልም አይሻልም አዎ አዎ ሙያ አንስቲ ነው ይሻላል أني كذا ما بيجي أزعج شيء لا شو متابع كوت لازم نجمر تشرع لا شو مالنا ماذا يفعل المكرونه قلبته؟ اه عندي اه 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 ا
تنش كارو هذا براون تنش براون براون تقلب ده تقلب ها تنش كارو لا ها زي كونجو نو عارف نو يا ده ايه بزوم مساعدة يفلقا اها شكرنا سلون اه ايه ابشر هون مدزر تشرع لكم هون زالي ما بيتالا اشي بقى اه بك اشي عند المبك تمانيو عند المبكات اه ودنش لما تودو يس دنش لما تودو دنش لما تود. فاك. أتين سلا شافن كات؟ لا. أتين يوم ما يجون أيه؟ لا. ما شافن إلا بعد. لا. أتين يوم. بس شو بقول له تعالى أنا؟ آه. واو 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 واو. ما كنا بعلو دم جلاس. واو واو واو. سينكا بس سينكا. أنا ميلا. ساب بثارة قالش. ساب بثارة قالش تدرك مقالش. قالش. سوس لارجلش. شيء. إيه سوس ناتسا؟ باربيكيو صوص ناتي تشي لا تشيكن لا تشيكن واو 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 غبو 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 بروتين بورد ايو اني مسلا يمشاجو صح كاسكو مجد كنا بلاو درس هذا اسكا ما غبا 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 كامتا لنا بتام عارف نو واو بتام ميمرو بتام وا مراقا اه سوت لا فتنا له مجر شي تدرجتشوا دمو بك اه بلين بلين كلالت بطه وريم يكتلو مغب دمو بطه زرو يمجمر علقما بروتين بورد بروتين بورد تتناقل ود ሁለተኛው لنغبا نو اهون شيف بروكتايت ادلا اه ردا شيف ردا شيف اه منو من سر شيف فاستينغ لازانيا نو من سرو كانچي غا دمو ياسفلق منغباتوچ ازي غا متياچو ناچو ايشي هي كبي انداي مسلاچو يصوم كبي ይሄ ምን ዱቄት ነው? ሰይድ ነው ዱቄት ነው። የፍርኖ ዱቄት? የፍርኖ ዱቄት። የፍርኖ ዱቄት። እዚህ ጋር አትክልት አለ ተፈሳት ከል ድንች አለ እዚህ ጋር በጥሩ ያለ ከፍላሽ ተፈቀፈቀ አለ እንዲቀልሽ። አሃ ይሄ የተቀቀለ ድንች ሆኖ ነው? ተፈቀፈቀ ነው። አሃ እነዚህ ከማማ ከማማ ነው። እሺ ሶስ ከማማ ከማማ ቻሉ እዚህ ጋር። ታማል። ስለዚህ እንጀምር? እንጀምር። እሺ። እሺ ስለዚህ እኔ ማገስ ስለሆነ ምን ያህል ነው የምናቦካው? ከምን ጀምር? ከጨው? እሺ። እቺ ድንች ገባ ዱቄት ውስጥ ነው ሞር እንትኑን የላዛኛን ቂጣው እሺ ፐርፌክት የሚመጣው ድንች ሲገባበት ነው እሺ ጓንት ስላረክ ሻንት ስለማይመች ይላልኳል እሺ ያዛረ እሺ ሻላን ደግሞ ከነን እንጨላጣለሽ ሂሳብ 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 አዎ እኔ ግን ቡኮ ነው ጎበዝ ነበርኩኝ ቡኮ በነገራችን ላይ የዳቦ ቡኮ አበቃለው ቤት ጥሩ በልጅነት ማርያምን እንጀራ እንጀራ ቡኮ በጣም ነው የሚመቸኝ ወነት አበቃ ነበር ባለሙያ አዎ መጋገርም ይችላል አሃ አልከቻልኩ ካላመሽ እናቴን ጠይቂያቸው ወይዘሮ ሀብዬ ሀቢባ እንዴት ነበርኩ እ ለግኒሰው ጥንጎች አንደግዳካ የመጨረሻው አይ የውነት በተለይ ቡኮ ደስ ይላል ግን ያው እንትን ያስፈልጋል እንዴ ባል እርሾ አዎ እርሾ ካለሽ ከጎረቤት በጣም አይ እሺ ስለዚህ አሁን ታቦካ በቃ አይደለ አሁን ታቦክቷል ትንሽ ንጹህ እስኪ አርፍ ድረስ ዋይት ሶስ አችን እንዘራለን እዚህ ዋይት ሶስ ማለት እቺን ራፕ እናርጋትና እናስቀምጣለን እሺ ታማርች
كوف تلالس ما شاء الله فنالس رزين تدرس سنديكا يتجلبيات خمس دقيقة خمس دقيقة خمس دقيقة عند بقعت هلا سكزا صوصة جميلة ساتشين بزي منتو در سامة عليك واو ها يا سلام يا سلام وده من انكتلو سلازي عوني تحتشين دامتنا يبقوال زيقان ميت دامتارن من سلالونو دنچو I'm going to go to the hospital. I'm going to go to the house.
كاتشيرس جمال اه دي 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 مثل ما هو هذا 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 በጣም በጣም በቃ ዝም ብዬ ሳይ ነበር ላዛኛ ሆሜድ ላዛኛ በጣም ምርጥ ነው በጣም አይገለጽም መደገም አለ ብርክ ጀምር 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 እኔ ጋር ያለው እንግዲህ ብዙ ነገር ነው በጣም ፕሮቲን ቦርድ ፕሮቲን ያስፈልጋታል ብሎ ነው መሰለኝ እዚህ ጋር በቺክን አለ እዚህ ጋር ደግሞ በጭቅና ስጋ አለ እዚህ ጋር ደግሞ በናይል ፐርቹ አለ ሳይድ ደግሞ ድንቹ አለ እስቲ አዎ ስጋውንና አዎ የዶሮውን እሺ የአሳውን አንድ ላይ አድርጊ ሶስቱን ቀላቅለሽ ሶስቱና በጣም ጥሩ አሳ ቦርዱ እንዲሟላ አዎ ቦርዱ ቦርዱ እሺ ነው አዎ ሙሉ እንዲሆን ሙሉ እንዲሆን ያስፈልጋል እንብላ ቅራሜት ማሚ ፖስቶ ሁሉም አበሳሰላቸው የተስተካከለ ነው ትኩስም ስለሆነ ደስ የሚጣማለው ከላይ ደግሞ ያደረግንበት ሶስ ደግሞ አለ ባርቢኪው ሶሱ ይጣፍጣልም የባርቢኪው ቴስትም አለው በጣም ይጣፍጣል ጨመረበት እኔ ሼፉን ጠይቀዋለሁ ለየት ያለ ጣዕም አለው ሆነ የተለየ ማላቀው አዲስ ጣዕም አግኝቻለሁ አዎ ብዙ ጣዕሞች አሉ ቅጠላ ቅጠሎች ምናምን ይታዩናል ከላይ ራሱ አዎ አሪፍ መስላል ፓስታ ደግሞ ትወዳለህ አንተ ፓስታ እንዴ ቤተሰብ ጣዕም አሪፍ ቤተሰብ ፕላስ እንደ ኮለሶ በላይ በጣም ያጠግብ ይመስለኛል ስጋም ስለሆነ ኮለሶ አዎ ለአንድ ሰው ብዙ ነው ለሁለት ሰው ነው ያለ የሚታዘዘው ጀስት አንድ ሰውም ያዛል ግን በጣም ብዙ ነው ይበሉታል ለሁለት በጣም በቂ እና አቃው ደግሞ ትኩስ አድርጎ ስለሚያቀርብ አዎ አያቀዘቅዙ ደስ ይላል አፒታይዘር ነው ራሱ ተንጨክሶ በትኩሱ በትኩሱ እየበላ ነው በጣም ቆንጆ ነው በጣም አለኝ ባርቢኪው ደግሞ አንድ ቀን እንሰራለን ባርቢኪው አለና ላይ አዎ ቴራስ ላይ ቆንጆ ቪው አዲስ አበባ ነው ያያችሁ ሰፈት ያያችሁ አዎ ጂ ለቪው ሙሉ ሰፈሩ ቀን ደግሞ ተጠብሳላችሁ አያስፈልጋችሁ ትራንት ቫይብ ብቻ ሳይሆን ይሄ ኢንተርቴን የሚያደርግ አርቲስቶች ይሄ አርት የሆነ ነገር ይሄ ቤት እንዲህ ስታዩ እዚህ ጋር ቁጭ ብሎ ጫፍና ጫፉን ተራራ ነው ታዩ እንደዚህ ቁጭ ብሎ ማድነቅ የሚፈልግ ሰው ቪውም በጣም ያው ቪው ነው የሚታየው ነገር በጣም ያምራል እና ላንዲንግ ነው የምታዩ እዚህ ጋር ሆነ የሮፕላን ስለዚህ ያ ሰዎች
ሞር ለራቸው ነፃ ለማድረግ ምናምን ሊሰበሰቡ በማለት መሳል መድረስ ምናምን የሚያምር እዚህ ጋር ቁጭ ብለሽ እኔም ትንሽ ትንሽ ጽፋለሁ ብቻ ግጥም ትሞክሪያለሽ። ይሄን መሰለ ቆይታ አድርገናል። በድጋሚ እናመሰግናለን። ቅዳሜያችን ቺርስ ብለን ቺርስ